የመወያያ ወይም ሐሳብ በቅድሚያ በተለይ አንድ የኔ ችግር አለብኝ አንድ ነገር ከጀመርኩ አልጀምር ከጀመርኩ ግን መጨረሻው ሳላይ ባህሬ ነው ሻይለኝ ምን ትፈርሽ መጨረሻው እና የልጅቱን መያዝ እርግጠኛ የሚሆን ሰው ካለ አሁን ምድሩን እሰጣለሁ እርግጠኛ ነኝ ተይዛለች የሚል ሰው ካለ ለታጠቅ ሚዲያ ማረጋገጫ የሚሰጥ ሰው ካለ ሁሉንም እስካሁን ድረስ በተለያየ አቅጣጫ بنዞርም ያለው ነገር ምንም አይነት ማረጋገጫ ያለው ነገር ያቀረበ ሰው የለም ስለመያዟ ማለት ነው ይሄንን ካልኩ ወደ ዋናው አረስቴ ገባለው ነገር ግን በዚህ ጉዳይ ላይ ለተከታታይ ያልኩ ነው ጉዳውን እየተከታተል ነው ቢሆንም ነገር ግን ተይዛለች ብሎ ያለ ሰው ወይም እኔ አውቃለሁ የሚል ሰው በዚህን ሰዓት እዚህን ቦታ እንዲህ ቦታ ብሎ ማረጋገጫ ያለው ሰው ካለ ናበሉት ያስረዳን ማለት ነው ሊሆን ይችላል አይደለም ይያልኩ አይደለም ግን ስለዚህ እንደውም እንደኔ የሰዎችን ወይም የሚዲያዎችን ሞራል ላለመንካት ነው እንጂ አሁን ባለኝ አካሄድ ወደ አልተያዘችም ወደሚለው ያመዘነብኝ ነው ለምን ስንት ቀናችን ነው የተለያዩ ወንድሞች ፍለጋ ጀመር ማንንም ደፍሮ ይሄው በሚዲያ እየተናገርኩ ነው ማንንም ደፍሮ ለምን ነው እንዲምትል አዎ ተይዛለች ማረጋገጫ ይሄ ነው ታጠቅ ብሎ የሚል ሰው ወይም እናንተ ስትከተሉት የነበረውን ሰው አምጡልኝ እዚህ ተከታዮች አላችሁ አይደለ አምጡ በቃ መረጃን በመረጃነቱ ስለዚህ ያው እኔ ችግር አለብኝ ብያቸዋለሁ ታጠቅ ችግሬ የሚያሳምን ነገር ካላገኝ እንቅፋዮችተኝ የሆነ ነገር ያን ነገር ዳር እስከማደርስ ድረስ እሺ አይለኝ በቃ የራሴ አሳማኝ ነገር ሳይሆንም አልፈልግም ደግሞም ከሆነ ደግሞ እንዴት በምን ምን መቼ ስንት ሰዓት እዛስ ወዴት ሄደ ምን ሆነ ያን ነገር እሺ አይለኝ ይሄ ባህሬ ስለሆነ ይቅርታ በዚህ አጋጣሚ እናንተ መረጃውን ፈላልጉ አግዙኝ ምክንያቱም መረጃ ከሰው ነው የሚገኘው መረጃውን እየተከታተልን ነው ያለነው ከእናንተ ደግሞ እባካችሁ አግዙና ቀልባችን ይረፋ ይሄ በደንብ ማብራሪያው አዎ ይሄ ነው ብለን እንድንል ካልሆነ ግን በጣም ከባድ ነው በተለይ ሙስሊሙ ሚያክል ይሄን ያል ጅዋጅው ማንንም ሰው እንደሚጫወት ማንንም ብድግ ብሎ አስተያየት ሲሰጥ በቃ እውነት ነው ብሎ እንደሚነዳ ምናይበት ነው ስለዚህ አለ የመረጃው ይሄ ነው በዚህ ነው ታጠቅ የምትሉ ሰዎች ወንድሞች ካላችሁ ይሄንን የምታውቁ በደንብ ነገሩን ምን ችግር አለ ይሄው ህዝባውን ሹ የሆነ ውስጡ ላይ መደናገር ገብቶበታል እሺ መጨረሻውን ሳላይ ዝም አልልም በጣም አይጣለሁ ካስኩነ ዝናዛነኝ እኔ ችግር ካልደረሰብኝ ልጅት ማንም ሳይደርስበትም የምን ችግር ነው ችግርማ የለም ግን ለጠቆመ ቢል ራሱ ጠቋሚው ነው ራሱን ይቆጣራጣራው እንዴ ይሄ አረበታም ጠቋሚውንም ራሱ ምን ያክል ምን አላማ ሊያስቀይር ስለሚችል እሺ ወደ ሌላው ወደ ዋናው ነገር ዛሬ ካያስኩት ነገር ምንድነው እሺ ውድ ቤተሰቦቼ እንግዲህ ታጠቅ የሰማችሁትን ተናግሯል ግን እኔ በቲክቶክ ወይም ደሞ በመናምን ሲያወሩ ሰምቻል ነበር ታይዛለች ብዬ ቪዲዮ የፖስተስኩት ለምን እናንተ ዋስቻችሁ እናንተ ዋሽታችሁ እኛን ታስዋሽናላችሁ والله አሁንስ ራሴን ማመን ያቃተኝ ነው ምክንያቱም 3000 ምናምን ያለበት ግሩፕ ውስጥ ገብቼ ነበር ስለሷ የነበረ በሷ ምክንያት የተከፈተ ግሩፕ ውስጥ ገብቼ ወሞ ማንኛውም ሰው እንዲያለላችሁ ለምሳሌ የምጠቅስላችሁ ቲክቶከሮች መጀመሪያ ጊዜ ተሳደበች ግሩፕ ከፍተናል እያሉ ሲሉ የነበሩ ቲክቶክ ላይ ነበር ሊንክ ተጭኔ የገባሁት ማለት ነው ለምሳሌ ኩኪ ዙዙ ምናምን ነበሩ ያንን ግሩፕ የሚያስተባብሩት የነበሩት ብዙ ናቸው ስማቸውን መጥቀስ ባልችልም ብዙ ናቸው በእነሱ ገብቼ ነበረ በጣም ትልልቅ ሰዎች በጣም ትልልቅ እምላቸው ሰዎች ያሉበት ግሩፕ ስለነበረ ግሩፑ እዛ ላይ ነበር የተናገረው
እዛ ላይ ተናግሮ ሳይ ቲክቶክ ላይ ደግሞ ቪዲዮ ሰርተው አየሁትና ይሄ ነገር እውነት ሳይሆን ሰውን ለማያኔ እኛ አሁን እኮ ራሳችንን እንዲያናምን ከአሁን በኋላ እንጂ እኔ ራሴ ያወራሁት ወሬ ለራሴ እንዳምነው አልሆንኩም። እንዴና ታዲያ ይሄ እንዴት ሊሆን ይችላል? እንግዲህ ታጠቅ ያለውን ሰምታችኋል። እውነት ከሆነ እውነት ሙሉ ለሙሉ እርግጠኛ ነኝ አይደለሁም እያለ ነው። ሙሉ ለሙሉ አልተያዘችም ማለትም ተይዛለችም ማለትም ግን በሙሉ ፐርሰንት እንዳልተያዘች ነው ልቤ የሚያምነው እያለ ነውና እስቲ እናንተ ይሄንን ብላችሁ ለምን እኛን ሁሉም ደስ ብሎ ተያዘች በሁሉም ደስ ብሎ እንድረሳ አረጋችሁት? والله በተለይ ግሩፕ ላይ ስትነብ የነበራችሁ ሰዎች ግሩፕ ላይ ስታስተባብሩ የነበራችሁ ሰዎች ዋንኛዎቹ ናችሁ ልዩ ተይዛለች። እንስካውን ድረስ የነሱ ቮይስ የሁላቸውም ዘ ግሩፕ ላይ ያለ ቮይስ አለ። ምክንያቱም ከግሩፑ አልወጣውም አለሁኝ። እና ይሄ ነገር ለምን ይሄ እንደዚህ ተላላችሁ? እውነቱን ትክክለኛ ሳታው እርግጠኛ ሳትሆኑ ለምን ለማውራት አስፈለገ? ለራሳችሁ ዋሽታችሁን እኛንም ለምን ታስዋሹናላችሁ? በጣም ከባድ ነው። አሁንም ቢሆን አባካቹ ተባበሩን እያ ነው ታደቅ። አሁንም ቢሆን እቺ ልጅ የእውነት ካልታዘች ሁላችሁም ዝም አትበሉ። እንደረሳ ጉዳው እንዳይረሳ ውሸት ነው እንደዛ አልደረገ ምንም ማድረግ አይችልም ለውሸት ነው ሲዘበ ለምን እኛን ለውሸት ውሸታሞች ታስብላላችሁ? እና ይሄ ነገር ትክክል አይደለም። እኔ የምለው ይሄ ነገር ትክክል አይደለም። አሁንም ቢሆን እቺ ልጅ ባለችበት ቦታ የትም ሁላችሁ የትም ከነማስረጃችሁ እቺ ልጅ ይዛችሁ አምጥሉን። ተይዛለች ብላችሁ ቪዲዮ የሰራችሁ ሰዎች ተይዛለች 100% እርግጠኛ ሆናችሁ ቪዲዮ የሰራችሁ ሰዎች እንዱም ግሩፕ ከፍታችሁ ስታስተባብሩ የነበራችሁ ሰዎች ቁጥር አንድ እናንተ ናችሁ መጠየቅ ያለባችሁ። ሰውን እናንተ ለራሳችሁ ብላችሁ እኛ እንድንናገር ስላደረጋችሁን በጣም ያሳዝናል። እንግዲህ ታጠቅ አሁንም ባን አልተኛም ያን ነገር እስካላየው ድረስ እውነት መሆኑን እስካላወቁ ማረጋገጫ እስካላገኘው ድረስ ዝም አልልም ብሏል። የእውነትም እኛ ነን የተሸወርነው ምክንያቱም ማስረጃ ሊኖረን ይገባል። ቢያንስ እኛ ፎቶዋን ቪዲዮ ላይ ሆን ይችላል ግን የእውነት ከትክክለኛ ሰው ላይ ይሄን ነገር መስማት ነበረብን። እርግጠኛ ነኝ እቺ ልጅ ካልተያዘች ወካቹ አሁንም ቢሆን ዝም አትበሉ። እሷ ዝም ብትባል አሁን ነግጧት እናንተ አወራችሁ ሚዲያውን አንተ ደዛ አረጋችሁ ብላ መጣ ይሆን ነገር ልትል ትችላለች። እና ተክክል አይደላችሁ። ሰላም አለይኩም ወራህመቱላሂ ወበረካቱሁ።